ይህ የአዲስ 1879 የታሪክ ማስታወሻ ነው። አንድ ጻፊ እንዲህ አለ። ያሬድ በግሪካውያን፣ በሮማውያን፣ በሶርያውያንና በግብፃውያን በምዕራብም ሆነ በምስራቅ ተመሳሳይ የማይገኝለትን መዝሙር ፈጥሯል ሲል መስክሮለታል። ሌላው ጻፊ ደግሞ በበኩሉ ከሶስቱ የቅዱስ ያሬድ ዜማ ቅኝቶች ሌላ እስካሁን ድረስ አዲስ የዜማ ቅኝ ሊፈጥር የቻለ ሰው የለም ሲል ጽፎለታል። ይህ ሁሉ የተባለለት ቅዱስ ያሬድ ነው። ኢትዮጵያዊ ርዕሰ ሊቃውንት ቅዱስ ያሬድ ሚያዝያ 5 ቀን 505 ዓመተ ምህረት በአክሱም ከተማ ተወለደ። አባቱ አዳም የሚባል ሲሆን እናቱ ታውኪሊያ ትባላለች። የትውልድ ሐረጉም ከአክሱም ካህናት ነው። የስድስት ዓመት ሕፃን ሲሆን አባቱና እናቱ ይስሐቅ ለሚባል ለአክሱማዊ መምህር አስተምርልን ብለው ሰጡት። ይሁን እንጂ ትምህርት አልገባ ብሎ ስለተቸገረና መምህሩንም ስላስቸገረ መምህሩ ያሬድን መልሶ ወደ አባቱ ዘንድ ላከው። በመሃሉም ወላጅ አባቱ ስለሞተበት እናቱ ታውክሊያ ለወንድሟ ለአክሱም ቄሰ ገበዝ ለአባ ጌዲዮን እንዲያሳድገውና እንዲያስተምረው ሰጠችው። አባ ጌዲዮንም በአክሱም ጽዮን ቤተ ክርስቲያን ቅጥር ግቢ የብሉይና የሐዲስ ኪዳን መጻሕፍት መምህር ነበርና በግዕዝ፣ በዕብራይስጥ፣ በግሪክና በአረብ ቋንቋዎች የተረጉማቸው ነበር። አባ ጌዲዮን ያሬድን አብሯቸው እንዲኖር ማድረግ ቢያስተምሩትም ለብዙ ዓመታት መዝሙረ ዳዊትን ማጥናት አቅቶት አብሮት ከሚማሩት ሕፃናት ጋር ሊወዳደር ባለመቻሉና ወደ ኋላ በመቅረቱ አባ ጌዲዮን ያሬድን በየጊዜው ይመክሩትና ይገስጹት ነበር። ያሬድ በትምህርት ደካማ ስለነበረ አስተማሪዎቹ የሚሰጡትን ትምህርት ደጋግሞ ቢያጠናም አልሆንነት ስላለ የትምህርት ጓደኞቹ ሲቀልዱበትና ሲያፌዙበት ይውሉ ነበር። አጎቱ አባ ጌዲዮን በያሬድ ስንፍና ተማሮ አንድ ቀን ለምን እንደ ሌሎቹ ጓደኞችህ በደንብ አታጠናም ብሎ ያሬድን ክፉኛ ገረፈው። ያሬድ ባጋጠመው የትምህርት አመለካከት ተስፋ ቆርጦ የትም ሄዶ አዲስ ሕይወት ለመጀመር ቁርጥ ሐሳብ አደረገ። ያሬድ ከተማሪ ቤቱ ጠፍቶ ወደ አጎቱ አገር ወደ መደባይ ወለል ሲሄድ ኃይለኛ ዝናብ ስለዘነበ ከአክሱም ከተማ 4 ኪሎ ሜትር ያህል ርቀት ከምትገኝ ማይክራ ከምትባል ምንጭ ውሃ አጠገብ ወዳለው ዛፍ ስር ተጠግቶ መጠለል ግድ ሆነበት። ዛፉ ተጠግቶ ደገፍ ብሎ እንደቆመ በምን ምክንያት በትምህርት ከጓደኞች በታች እንደሆነ ሲያስብና ሲያሰላስል ሲያዝንና ሲተግስ ከቆየ በኋላ ሐሳቡን የሚያስለውጥ ነገር በድንገት ተመለከተ። ይኸውም አንድ ጉንዳን አንድ የእህል ፍሬ ተሸክሞ ወደ ዛፉ ለመውጣት ከፍተኛ ሙከራ ሲያደርግ አየ። ጉንዳኑ የተሸከመውን ይዞ 6 ጊዜ ለመውጣት ጥረት ቢያደርግም ሊሳካለት አልቻለም። ነገር ግን ተስፋ ሳይቆርጥ ከብዙ ድካምና ጥረት በኋላ በ7ኛው ሙከራ የተሸከማትን የእህል ፍሬ ይዞ ወጣ። በሙሉ አትኩሮት ይመለከተውና ይከታተለው የነበረው ያሬድም በድንገት ስሜቱ ተነካ። ይህ አነስተኛ ፍጡር ከብዙ ጥረት በኋላ ያሰበውን ሲፈጽም የኔ ተስፋ መቁረጥ ምን ይባላል ሲል ራሱን በራሱ ወቀሰ። ከጉንዳኑ ያገኘው ትምህርት ልቡን ስለነካው ስሜቱንም ስለቀሰቀሰውና የጉንዳኑን ትጋትም አይቶ ስለተደነቀ በራሱ ደካማነት ተጸጽቶ አለቀሰ። ያሬድ በዚሁ አነስተኛ ፍጡር ጥረትና ተስፋ ለመቁረጥ ተደንቆ ራሱ እንዲመረምር ስሜቱን ስለኮረኮረው ወደ አክሱም ተመልሶ ትምህርቱን ለመቀጠል ወሰነ። የሰው አፈጣጠር ከዚህ አነስተኛ ፍጥረት እጅግ በጣም የላቀ መሆኑን ስለተገነዘበ ያጎቱን ምክርና ተግሳጽ ለሕይወቱ የሚጠቅም እንደሆነ በመረዳት ያለውንም ትምህርት በትጋት ቢማርና ቢያጠና የተሻለ ውጤት ሊያገኝ እንደሚችል በማመን ወደ አጎቱና ወደ መንፈሳዊ መምህሩ ወደ አባ ጌዲዮን ተመልሶ በመምጣት አባቴ ሆይ ይቅር በለኝና እንደ ቀድሞ አስተምረኝ ብሎ አጎቱ እግር ላይ ወደቀ። መምህሩ አባ ጌዲዮንም ፈቅደውለት ዳዊቱን ያስተምሩት ጀመር። ሕፃኑ ያሬድም ትምህርቱን እየተማረ ሁልጊዜ በጽሞና ወደ አክሱም ጽዮን ቤተ ክርስቲያን እየገባ መሐሪ እግዚአብሔር ዐይነ ልቦናዬን አብራልኝ እያለ በየቀኑ በንጹሕ ልቦና ይጸልይ ነበር። ያሬድ ዐይነ ልቡናው በራ፣ ትምህርቱም ተገለጸለት። በአጭር ጊዜ ውስጥ እንዲህ ዐይነት ከፍተኛና የማይታሰብ ለውጥ በማምጣቱ ጓደኞቹና መምህራኑ
እጅግ በጣም ተደነቁ። በዚህ ፈጣን የትምርት መቀበል ችሎታ የብሉይ ኪዳንና የአዲስ ኪዳንን ትርጓሜ መጻሕፍት ባጭር ጊዜ ውስጥ ጨረሰ። ያሬድ ከፍተኛ የትምርት ሰጦ ያለው በመሆኑ ትምርቱን በጣም አስደናቂ በሆነ መንገድ ፈጽሞ ዲያቆን ሆነ። ከመምህሩ ከአባ ጌዲዮን በተማረው መሰረት የዕብራይስጥና የግሪክ ቋንቋዎችን ደህና አድርጎ ያውቅ ነበር ይባላል። ስለዚህ በመጽሐፍ ቅዱስና እንዲሁም በውጭ አገር ቋንቋዎች የአጎቱን የመምህር ጌዲዮንን ሙያ አጠናቆ ቻለ። ያሬድ አጎቱ ሲሞት የ14 ዓመት ልጅ ቢሆንም የአጎቱን ሙያና የትምህርት ወንበር ተረክቦ ማስተማር ጀመረ። በግንቦት 11 ቀን ስንክሳር በተባለው የቅዱሳን የሕይወት ታሪክ መጽሐፍ ውስጥ ያሬድ በመጽሐፍ ቅዱስ ተመርቶና ተነሳስቶ የዜማ ድርሰቶቹን አዘጋጀ ይላል። በዚሁ ስንክሳር እንደተጻፈው እግዚአብሔር ወደዚች ምድር እንዲመሰገን በፈለገ ጊዜ ያሬድን በራሱን ቋንቋ ሰማያዊ ዜማ እንዲያስተምሩት በአዋፍ አምሳል 3 መላእክትን ከገነት ላከለት ይላል። እነሱም ያሬድ ካለበት ስፍራ አንጻር ባለው አየር ላይ ረበው ወይም አንጃበው ጣዕም ያለውና ልብን የሚመስጥ አዲስ ዜማ ሰሙት። ያን ጊዜ ያሬድ በጣዕመ ዜማቸው ተመስጦ ቆሞ ሲያዳምጥ ወዲያውኑ ወፎቹ በግዕዝ ቋንቋ ብፁዕ ወክቡር አንተ ያሬድ እያሉ አደነቁት። ትርጉሙም የተመሰገንክና የተከበርክ ያሬድ ሆይ፣ አንተን የተሸከመች ማኅፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው መለው አመሰገኑት። ከዚያም 24ቱ ካህናት ሰማይ ዜማ ወደሚዘምሩበት ወደ ሰማያዊት ኢየሩሳሌም አሳረጉት። ቅዱስ ያሬድም በመንበረ ጸባዖት ፊት ቆሞ ከ24ቱ ካህናተ ሰማይ በፍጥነት የሰማው መሐሌት ሁሉ በመንፈሰ እግዚአብሔር ተገለጸለትና በልቦናው የተሳለበትን ጸዋትወ ዜማ በቃሉ ያዜም ጀመር። ከዚያም ወደ ቀድሞ ቦታው ወደ አክሱም በተመለሰ ጊዜ ከጠዋቱ በሶስት ሰዓት ወደ አክሱም ቤተ ክርስቲያን ውስጥ ገብቶ በታቦተ ጽዮን አንጻር ቆሞ እጆቹን ወደ ሰማይ ዘርግቶ በከፍተኛ ድምፅ በአራራይ ዜማ እንዲህ አለ። ይህንንም አርያም በማለት ልዕልና ሰባተኛ ሰማይ መንበረ እግዚአብሔር ማለት አዜመ። ያሬድ በመንፈስ ቅዱስ ኃይል ተመርቶ መላእክት እንደ ከበሮ፣ እምቢልታ፣ ጽናጽል፣ ማሲንቆና በገና በመሳሰሉት የመሐሌት መሳሪያዎች እየዘመሩ አምላካቸውን ሲያመሰግኑ ስለሰማ እነዚህን መሳሪያዎች በሥራ ላይ እንዲውሉ አደረጋቸው። ቅዱስ ያሬድ ያዜማው ዜማ ከቅዱሳን መላእክት የሰማ መሆኑን ሲገልጽ ምስጋና ለአምላክ ቅዱስ ይሁን፣ እንደዚሁም ቅዱስ እግዚአብሔር የጌትነት ቅድስና ሰማይና ምድርን መላ፣ ከቅዱሳን መላእክት በሰማይ የሰማሁት ዜማ ዋ ምንኛ ይደነቃለ። በዚህን ጊዜ የነበረው ንጉሥ ግብረ መስቀል የዝነኛው ንጉሠ ነገሥት ካሌብ ልጅ መሆኑ የታወቀ ነው። በእርሱ ዘመን ኢትዮጵያ ታሪኳና ዝናዋ በዓለም የታወቀች ገናና መንግሥት ከመሆኗም በላይ የእግዚአብሔርን ጸጋና መንፈስ ያደረበት የዜማ ደራሲ ቅዱስ ያሬድን በማፍራቷ በጣም ደስ ያለውና ቅዱስ ያሬድ በቤተ ክርስቲያን ሥርዓት ንጉሥ ገብረ መስቀል በቤተ መንግሥት ሥርዓት እየተመሩ ለመጀመሪያ ጊዜ በአክሱም ከተማ ያከናውኑትና ያከበሩት ሥርዓተ ሆሳዕና እስከ ዛሬ በኢትዮጵያ ቤተ ክርስቲያናት ሥርዓቱ ሲካሄድና ሲከበር ይኖራል። ቅዱስ ያሬድ ድጓውን በአራት ክፍለ ዘመን መድቦ ለየራሳቸው ቀምሮላቸዋል። የዓመቱ ክፍላት የተባሉትም አንደኛ መጸው፣ ሁለተኛ ሐጋይ፣ ሦስተኛ ጸደይ፣ አራተኛ ክረምት እየተባሉ የሚጠሩት ናቸው። ይኸውም ድጓውን በሦስት ጣዕመ ዜማ አዘጋጅቶታል። እነሱም ግዕዝ፣ እዝልና አራራ ይባላሉ። ግዕዝ ማለትም አንደኛ ወይም ርቱ፣ እዝል ማለትም ጽኑ ወይም ሁለተኛ ሆኖ ከእግዕዙ ጋር ተደራርቦ ወይም ታዝሎ የሚነገርለት ማለት ሲሆን፣ አራራይ ማለት ደግሞ ሦስተኛ ተጨማሪ ሆኖ አራክራሂ ጥዑመ ዜማ ልብን የሚመስጥ ማለት ነው። ግዕዝ በአጠቃላይ በመንፈሳዊ ሕይወት ውስጥ ትልቅ ቦታ ያለው ነው። ማኅሌተ ያሬድ ድጓውን በብራና ላይ ጽፎ ሲያበቃ 10 የዜማ ምልክቶች አዘጋጀ። ይኸውም የሆነው አውሮፓውያን 7 ፊደሎች ያሉበትን የሙዚቃ ኖታ ከመፍጠራቸው ፊት ብዙ ዘመናት ቀደም ብሎ ያሬድን ምልክቶች በሚያዘጋጅበት ጊዜ ቀደም ብሎ እንደተገለጸው ጥዑም ዜማን በግዕዝ፣ በእዝል፣ በአራራይ በሦስት ዜማዎች ደርሶ በሚከተሉት 10 ምልክቶች ቀምሮታል። እነርሱም ይዘት፣ ደረት፣ ርክርክ፣ ድፋት፣ ጭረት፣ ቅናት፣ ሂደት፣
ቁርጥ ድርስ አንብሪ ባላሉ እነዚህም ያቀመጥ ስልታላቸው በአጠቃላይ ሁሉም ስራይ ተብለው ይጠራሉ ማለትም የዜማ መሪዎች ስሮችና መሰረቶች መሆናቸው ነው በእነዚህም ውስጥ መስመሮችና ጥራቶች ያሉባቸው ሲሆኑ ለእያንዳንዳቸው የየራሳቸው ትርጉም አላቸው ከዚያስ በኋላ ምን ሆነ ምን ተከሰተ አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን መጣለን አብራችሁን ቆዩ አዲስ 1879